حتى قال لك 16 مروس كا ولد باك راه كيف الدرجه مش ستي كوفين كتبات نو سلازي بزي كوفي كتبات مساتفو وصانات رميتو كزيت ورس كا مستمت درس يولناش من دنو مساتبت موانا مسرتو مكنياتو اهو لي زي ورشي بوزو بوتوش لي يتاي سلهونا ين كمدبنيا كتبات بتچماري بزمچال لماطناكرنا بوستر لمادرغن بمدبنيا تكتبو تصانات يمكلكل اقمو يو انتونو يميزلس 85% ስለዚህ በተጨማሪ ደግሞ የበለጠ እንደዚህ 95% ለማድረስ እንደዚህ በዘመቻ በቡስተር ዶዝ ስለሚሰጥ እድሜያቸው ከ9 ወር እስከ 5 አመት ያሉ ህጻናት እንዲከተው ይደረጋል ለ10 ተከታታይ ቀናት ሁሉም አካዮች እንደ ክልልም እንደ ዞንም እንደ ወረዳም እንደ ክላስተርም ይቆያል ማለት ነው የኩፊ በሽታ እንግዲህ ምልክቱ ከታየ በኋላ ለተለያዩ በሽቶች ይደረጋል ለሞት ይደረጋል ለብላይንድነስ ወይም ደግሞ አይነስውርነትን ያመጣል ስለዚህ እንደኛ ከቢም አሁን ብዙ ወደ ጤና ጣቢያ ደረጃ ብዙ የሚመጡ ጻናት አሉ በዚህ በኩፊ በሽታ እየተጠቁ ማለት ነው ስለዚህ ይሄኛው በአግራ አቀፍ ደረጃ ሲታይም አሁን ለተጨማሪ ቡስተር ዶዝ ማስመስጥ ስለስፈልግ ነውና ያው እንትኑ ሴቪሪቲው ከተነሳ አስቸጋሪ ነው ተላላፊ በሽታ ስለሆነ ኩፊ በሽታ ከሰው ወደ ሰው የሚተላለፈው በድሮፕሌት ወይም ደግሞ በአክታ ነገር የሚተላለፍ ስለሆነ አንድ ከተነሳ ብዙ ቦታዎችን ባንድ ያድርስ የሚያድርግ ስለሆነ ነው እየተሰጠ ያለውና የምትላልፍ አቅሙ ከፍተኛ ነው ባንድ አከቢያችንም የኩፊ በሽታውን ተከስቷል ስለተከሰተ ይሄን ክትባት መስጠት አስፈልጊ ስለሆነ እየተሰጠ ነው የሚለው ነው ስለናልበት እድሜያቸው ከዚህ በዚህ ሬንጅ ውስጥ የሚሰጡት ከዛ በታች ያሉ ለዚህ ክትባት ኤሊጂብል አይደሉም ወይም ደግሞ ይሄን ክትባት መውሰድ አይችሉም ከዛ በላይ የሆኑት ደግሞ የራሳቸው ኢሚኒቲ ዲቨሎፕ ስለሚያደርጉ ኢሚኒቲ ኢንዱስ ስለሚያደርጉ በራሳቸው ክትባት ማያስፈልግም ከዘጠኝ ወር እስከ 5 አመት ያሉት ግን የበለጠ ተጠቂ ስለሚሆኑና እነዚህ እጅ ካታጎሪዎች ለዚህ በሽታ በበለጠ ተጠቂ ስለሚሆኑ እነዚህ ነው የሚከተቡት በመደበኛው ክትባትም የሚሰጠው ከዘጠኝ ወር በላይ ነው አንደኛውና ሁለተኛው ለነው የሚሰጥ አንደኛው በዘጠኝ ወር ሲሰው ይሰጣል ሌላ አንድ አመት ከሶስት ወር ሲሆን ነው የሚሰጥ በመደበኛው ቢሆን ይሄ እንግዲህ ለየራሱ የሆነ የሴቪሪቲ ነው የማጥቃት ወይም ደግሞ እነዚህ በሽታው የበለጠ የሚያጠቃቸው እድሜ ክልሎች ከዚህ ላይ ስለሆነ ነው የሚሰጠው ማስተላልፍን ተፈልገው እንግዲህ በዚህ ዘመቻ ክትባት መኖርን በሚዲያ ይተላልፈና በቴሌቪዥን ይተላልፋል በቤተክርስቲያን እናስተላልፋለን በድሮችም ይተላልፍ ስለሆነ ሁሉም ወላጆች እድሜያቸው ከ9 ወር እስከ 5 አመት ያሉትን በሙሉ በዚህ 10 ቀን ውስጥ ተገንተው ማስከተብ እንዳለባቸው መልኩ ይተላልፍ ሊላሳው ነው ያለው ሲስተር ይሻለ መባላለው በደም በጨጤና ጣቢያ የፋሚሊ ሄልዝ ባለሙያ ነኝ ያው ዛሬ እዚህ በቀበሌ 01 ሰፈር 1 የሚባለው ቦታ ላይ የኩፍኝ መከላከያ ክትባት እየሰጠን ነው ይሄ ክትባት ዛሬ ጀምሮ ለተከታታይ 10 ቀናት የሚቆይ ነው እና ዛሬ ላይ ስንጀምር ያው ቀስቃሽም አለ በአንድ ቲም ላይ 8 ሰው ነው ያለው ሁሉም የየራሱ ነው እየተወጣ ያለ ለምሳሌ መጀመሪያ ላይ ሟክ ወይም ደግሞ ለየታ የሚባል የሚሰራለ ዶርሚንግ የሆርትላትል ክትባት ይሰጣሉ ቫይታሚን ኤ ይሰጣል ለየታ ይሰራላቸዋል ከዛም በኋላ ደግሞ ወደ ሚዝሉ ደግሞ ወደ ዋናው ዘመቻችን ደግሞ ይመዘገባሉ ካርድ ይሰጣሉ ከዛም በኋላ ክትባቱ ይሰጣል ክትባቱ ከተሰጠ በኋላ ያው እጃቸው ላይ ማርክ ይደረግባቸዋል መደበኛ ክትባት በአንዳንድ አጋጣሚዎች ሳይከተቡ የቀሩ ህፃናት ካሉም እና ደግሞ ያልጀመረ ህፃን ካለ እሱንም መደበኛ ክትባትን እንሰጣለን ኖርማሊ እዚህ ስንከተብ ለሚዝል ዘመቻ ይባል እንጂ ሁሉንም ኮርዲኔት አድርገን ነው እየከተብን ያለ ምን ለየው ነገር የለም ትቢ ወይም ደግሞ ለሳምንትና ከዛም በላይ ሳል ያለበት ሰው ካለ ለየታን ሰራለን ሁሉንም ስራዎች ነው አካተን የምንሰራው ያው በዋናነት ግን የሚዘል ክትባት ነው እየተሰጠ ያለው ስለዚህ እንደ አገር አቀፍ ነው እየተሰጠ ያለ ሁሉም ሰው ሰምቷል ቅስቀሳ ተደርጎለታል በቅስቀሳዎች አማካኝነት አሁን እንደምታዩት ሁሉም ሰው በሰልፍ ያስከተበ ነው ያለው ስለዚህ እስካሁን ድረስ እንከተበም የገጠመን ችግር የለም በቀጣይም በዚሁ እናጠናቀቃለን ብዬ ነው ማስበው ስለዚህ ለተከታታይ 10 ቀን የሚቆይ ስለሆነ ሁሉም በየእንትኑ እየመጣ እንዲያስከትብ ነው ምንለው ስለዚህ ምን የሚከተውና የሚፈልጉት ዛሬ ከተወለደ ቀን ጀምሮ እስከ 5 አመት ያሉት ነው መደበኛውን ክትባት ጨምረን አብረን ስለምንሰጥ እንጂ ለሚዝል ብቻ የሚያስፈልጉን ግን ከ9 ወር ጀምሮ እስከ 5 አመት ያሉት ናቸው የሚወስዱ ማለት ነው ህፃናት ወይ መጀመሪያ ነው ግን መጀመሪያ ብትሆንም ክትባቱ አስፈልጊ ስለሆነ ከመጀመሪያው ጀምሬ ያው በ45 ቀኗ ተከታታይ ወስቀውን ከአመት ከሶስት ወር መጨረሻው ማለት ነው እስከሱ ድረስ ተከተበች አሁን ደግሞ የኩፍኝ የሆነ ካርዱን ስላየሁት መጣሁኝና ወሰድኩኝ ሳል ምናምን የሚታሳየው የምግብ የተወሰነ እንትን መቀነስ ነገር አለ ሰሞኑን ባፍ የሚሰጠው እሱ የኒውትራንት እንትን መስሎኝ ነው የመጣሁኝና ስለዚህ ክትባቱ አስፈላጊ ነው ለህፃኖች ማለት ነው ተከታታይ መውሰድ በሚዲያ ያው
ኢቲቪ ምናም ስለተላለፈ አይቻለሁ ወቅቱም አስፈልጊ ነው በህፃኖች ላይም እየተከሰተ ስለሆነ አሁን ማለት ነው የሆነ ሽፋሽት ነገር በልተናል ማሳየት ሳል ምናም ነገር ስለዚህ ወቅቱ አስፈልጊ ነው ብዬ ነው አሁን ወደዚህ የመጣሁት አይቻቸዋለሁ በህፃኖች ላይ እዚች ላይ ግን ገና ነው አሁን እየታየ ወቅት እንደዚህ ቢመጣ ለህፃኖች አሪፍ ነው ነው የምለው